የአላህ ወዳጅ ኢስላም መቅረጽ የሚሻው ብርቅ ሰብእና ከሚለው መጽሐፍ የተወሰደ ሙስሊም ለአላህ ለቁርአን ለመልእክተኛው ለሙስሊም መሪዎችና ለሙስሊሙ ማህበረሰብ ታማኝ ነው። ሙስሊም ባስተላለፉት ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ዲን ታማኝነት ነው አሉ። ለማን ብለን ስንጠይቃቸው ለአላህ ለመጽሐፉ ለመልእክተኛው ለሙስሊም መሪዎችና ለሙስሊሙ ማህበረሰብ በማለት መለሱ። እናም ሙስሊም ለወንድሞቹ ታማኝ መሆኑ የሚጠበቅ ነው፣ አያታልላቸውም። ታማኝነት በሙስሊም ህይወት ውስጥ አብይ ስፍራ የተሰጠው ቁም ነገር ነው። የመጀመሪያዎቹ ሙስሊሞች ከአላህ መልእክተኛ ጋር ይህን መርህ መሰረት አድርገው ቃል ኪዳን ይጋቡ ነበር። ጀሪር ቢን አብዱላህ የተናገሩት ይህን ያስረዳል። እንዲህ ብለዋል፣ የአላህን መልእክተኛ ሶላትን ለመስገድ ዘካን ለመስጠትና ለሁሉ ሙስሊሞች ታማኝ ለመሆን ቃል ተጋባኋቸው። ቡኻሪና ሙስሊም። ባለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሃይማኖትን በአንድ ቃል ማስተዋወቃቸውን ተመልክተናል። ይህም ቃል ታማኝነት የሚል ነው። ይህም የነቢዩ አባባል ታማኝነት የዲኑ መሰረትና አስኳል እንደሆነ ያመለክታል። ያለ እርሱ የአንድ ሰው እምነት አይጸናም፣ እስልምና አያምርም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም። ቡኻሪና ሙስሊም። ለእርሱ የሚወደውን ለወንድም ወደድ የሚባለው ለእርሱ ታማኝ ሲሆን ነው። በእርግጥ ለራስ የሚወዱትን ለወንድም መውደድ ትልቅ ደረጃ መሆኑ የሚካድ አይደለም። ግና ይህ ባህሪ የእምነት አይነተኛ መስፈርት መሆኑ ከአንድ ሰው ሕሊና ውስጥ ከሰረጸ የሚከብድ አይደለም። ዲን ማለት ታማኝነት መሆኑ ለተረዳ ሰው ተራና ቀላል ነገር ይሆንለታል። ጥንትም ሆነ በቅርብ ጊዜ እጅግ አስደናቂ የፍቅር የመተሳሰብና የታማኝነት ታሪክ አለን። ታሪካችን ሙስሊም ለራሱ የሚወደውን ለወንድሙም ሲወድ በሚያሳዩ ክስተቶች የተሞላ ነው። በዚህ ረገድ የማስታውሰው አባቶቻችን የሻም ገበያ ተሞክሯቸውን ሲያወጉ ነው። ሻም ውስጥ ተመሳሳይ ዕቃ የሚሸጡ ሰዎች በአንድ አካባቢ ተሰባስበው የመነገድ ልምድ ነበራቸው። ለምሳሌ የሽቶ ሻጮች ገበያ፣ የልብስ ሰፊዎች ገበያና ሌሎችም ገበያዎች ነበሩ። ከመካከላቸው ለአንዱ ደንበኛ መጥቶለት አንድ ዕቃ ከሸጠና ሌላ ሁለተኛ ሰው ሊገዛው ከመጣ ከጎኑ ያለው ጎረቤት ያለ መሸጡን ካየ ገበያተኛውን ወደ እርሱ ይልከዋል። ሂድና ከእርሱ ግዛው፣ እኔ ሽጫለሁ፣ እርሱ ግን ከነጋ አልሸጠም ይለዋል። በእንዲህ አይነት የወንድማማችነት ድባብ ውስጥ ሕይወት እጅግ ማራኪና ለዛ ያላት እንደምትሆን ጥርጥር የለውም። ሰዎችን የእስላም እሴቶች ሲመሯቸው ከፍተኛ ደስታን ያገኛሉ። የሰው ልጅ ወደዚህ ምጥቀት ሊደርስ የሚችለው በእስላማዊ ስርዓትና እሴት ብቻ ነው። ሃይማኖት ማለት ታማኝነት መሆኑንና ለራስ የሚወደውን ለወንድሙ እስካልወደደ ድረስ እንዳላመነ ባስተማረው እስላም ጥላ ስር ብቻ ነው። አቡ ሁረይራ ረዲየላሁ ዐንሁ ይህን የእስላም ድንቅ አስተምህሮ መሰረት በማድረግ እንዲህ በማለት ተናግረዋል፣ ሙእሚን የወንድሙ መስታወት ነው፣ አንዳች ነውር ነገር ሲያይበት ያስወግድለታል። ቡኻሪ። አቡ ሁረይራ ይህን ጥበብ የቀሰሙበት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነው። መልእክተኛው እንዲህ ብለዋል፣ ሙእሚን የወንድሙ መስታወት ነው፣ ሙእሚን ለሙእሚን ወንድሙ ነው፣ ከጥፋት ይታደገዋል፣ ከኋላውም ይጠብቀዋል። ቡኻሪ። ይህ ከሙስሊም የሚጠበቅ ባህሪ ነው። የዚህ ተቃራኒ ይሆናለሁ ቢልም አይችልም። ምክንያቱም ይህን እጅግ አንጸባራቂ የወንድምነት ዓለም ያየ ወደ ግለኝነት መዝገጥ ፈጽሞ አይሻምና ውስጡ ከዚህ ውጭ የሆነ ባህሪ ማመንጨት አይሆንለትም። ሰው ያለውን ነውና የሚሰጠው ጥሩ መሬት ጥሩን እንጂ አታበቅልም።
በጎ አድራጊነትና ውለታ መላሽነት። በጎ ሥራ የወንድማማችነት መገለጫ ነው። ሙስሊሞች ለባልንጀሮቻቸው በጎ እንዲውሉ ኢስላም ያስተምራል። ለራሳቸው ባልንጀሮች ብቻ ሳይሆን ለወላጆቻቸው ጓደኞችም ጭምር። በጎ መዋል የወንድምነትን ገመድ ያጠነክራል። ቀደምት ሙስሊሞች በዚህ ረገድ ያስመዘገቧቸው ገድሎች ድንቅ ናቸው። ስነ ምግባራቸው ለሰው ልጆች ከተገለጸች ህዝብ ሁሉ በላጭ ለሆነ ህዝብ ተገቢ የሆነ ስነ ምግባር ነው። ኢማም ሙስሊም ኢብኑ ዑመርን ጠቅሰው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ዘግበዋል። ከበጎ ስራዎች ሁሉ በላጩ ሰውየው የአባቱን ወዳጅ ማቋጠሩ ነው። አብዱላህ ቢን ዑመርን በመጥቀስ አብዱላህ ቢን ዲናር እንዳስተላለፉት በመካ መንገድ አንድ በደዊን አገኘን። አብዱላህ ቢን ዑመር ሰላምታ አቀረቡለት። ይጋለቡት ከነበረው አህያ ላይም አስቀምጡት። ከራሳቸው ላይ የነበረውን ጥምጣም ሰጡት። በደዊኖች ጥቂት ስጦታ ይበቃቸዋል አልኳቸው። አብዱላህ ቢን ዑመርም የዚህ ሰው አባት የዑመር ወዳጅ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ሲናገሩ ሰምቻለሁ በማለት ተከታዩን ሐዲስ አስተላለፉ። ከበጎ ስራዎች ሁሉ በላጩ ሰውየው የአባቱን ወዳጅ ማቋጠሩ ነው። ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባገኙት አጋጣሚ ሁሉ ይህን ስሜት ያሰርጹ ነበር። ውለታን አለመዘንጋትና በጎ አድራጊነትን ለተከታዮቻቸው ያስተምሩ ነበር። አኢሻ እንዲህ ሲሉ ተናግረዋል። በኸድጃ የቀናሁትን ያህል በማንም ሴት ቀንቼ አላውቅም። በእርግጥም አላየኋትም። ግና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደጋግመው ያውሷት ነበር። ፍየል ሲያርዱ አካሏን ይበልቱና ለኸድጃ ባልንጀሮች ይልኩላቸዋል። በዚህች ዓለም ውስጥ ከኸድጃ ሌላ ሴት የለምን ስላቸው እርሷ እኮ እንዲህ እንዲህ ነበረች፣ ልጅም ወልዳለኛለች ይላሉ ቡኻሪና ሙስሊም። በሌላ ዘገባ ደግሞ ፍየል ባረዱ ቁጥር የሚችሉትን ያህል ለባልንጀሮቿ ይሰጣሉ ተብሏል። ኢስላም የውለታን ስሜት እንዲህ ያሰፋል። ከጓደኛ ከሚስትና ከወላጆች አልፎ ባልንጀሮቻቸውን ሁሉ ያጠቃልላል። ሕያውን ብቻ ሳይሆን ሙታንንም አልዘነጋም። እኛ ግን የቅርብ ባልንጀሮቻችንን መዘንጋታችን ለምን ይሆን? ኢስላም እንዳስተማረን ወንድም ወንድሙን በየትኛውም ሁኔታ ውስጥ ማገዝ አለበት። በእውነት ላይ ከሆነ ከጎኑ ይሰለፍ፣ ያጽነው፣ ያበረታታው። በእውነት ላይ ካልሆነ እንዲታቀብ በማድረግ ይርዳው፣ ይምከረው፣ ይገስጸው፣ እጁን ያዘው፣ በደል ውስጥ እንዳይዘፈቅ ያቀበው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በንግግራቸው ያስተላለፉት መልእክትም ይኸው ነው። ሰውየው ወንድሙን ሲበድልም ሲበደልም ይርዳው። በዳይ ከሆነ ይከልክለው፣ እገዛው እርሱ ነው። ተበዳይ ከሆነ ደግሞ ከጎኑ ይቆምና ያግዘው። ሙስሊም እውነተኛ ሙስሊም ከበዳይ ወይም ከተበዳይ ወንድሙ ራሱን አያገልም። ለራሱ የሚወደውን ለወንድሙ እንዲወድ ኢስላም አስተምሮታልና ራሱ በዳይ ወይም ተበዳይ ሆኖ መገኘት እንደማይፈልግ ሁሉ ወንድሙም እንዲህ እንዲሆን አይፈልግም። እናም በሁለቱ ሁኔታዎች ከጎኑ ይቆማል። በዳይ ከሆነ ከበደል ያቀበዋል፣ ተበዳይ ከሆነም በደልን ይከላከልለታል። በእርግጥም ታማኝነት ይህ ነው። ኢስላም የቀረጸው ስብዕና ባለቤት የዚህ ስነ ምግባር ባለቤት ነው።